Yimer Haile ይባላል አተሩን እየሰጠን እንስድንቃ ግብርና ምርምር ነው ሰጠን ያናከፋፈልን ተናከፋፈል አገልግሎት ስራ ማህበልም ይባላል እዛ ቦታ ላይ ተከፋፈልን አምጥቶ ዘሩ ያሰራጨን እያንዳንዱ ገበሬ 99 ጆክ አተር ሰጠን ከዚህ ተመጣ ላምታቹ አላወጣቹ ለገበሬው እንዲተራቡ ሲል ሰጠን አሁን ያችን አመጣን ዘራናችን አተር ዘራናት ይው ዛሬ በዚች ያለ መሬቴን ሁሉ በሙሉ አልብሼ በጣም ተኛ ገበያ በላይ ነው እሺ አተሯ በጣም ተፈላጊናት ለከተማ ለሰላሱ ለሽሮ ፈልጓት አለ ተጥሩ ጅምብር የሳያትችን በገበያ ላይ እኔ በጣም ጎመጃለሁ የኛ ሀገር አተር ለምሳሌ 20 ብር ሸጥ እንደዚህ 25 24 ትሸጣለ ልጅነት አላት ፍሬው አመጣን ደሞ በጣም ትበልጣለች አንዷ ፍሬ እቺ አንዷ አምቡ ትንፈለፍላት እንብትይዘው ራስ እስከ 10 ትይዛለች የበፊቱ የኛ አካባቢ 5 በላይ ይስም 5 ፍሬ ነው ቢዙ እቺ ግን በጣም የተለየናት በጣም አሪፍናት አባሾም አይዛትም ድርቅም ለመቋቋም ትችላለች አበባ መጣ ደሞ በጣም ደስ ትላለች ምርቷም ደሞ በጣም ደስ የሚያሰኝ ነው በየብለጥ ደሞ ለማራባት በዚህ ምኞቴ ነው ራሴ በዚች ያለ መሬቴን ሁሉ በሙሉ አልብሼ በዚህ ለመጠቀም በየብለጥ ምኞት አለኝ እዚህ ለመጠቀም እንችላለን።